በእለት ተለት ኑሯችን ላይ የተለያዩ ቃላቶችን እንጠቀማለን። ለምሳሌ ያህል ምን ያህል ጊዜ፣ እንዴት አድርገን ምናምን የሚሉትን ቃላቶች እንጠቀማለን። እነዚህን ሁሉ ግን በእንግሊዘኛ እንዴት ነው መግባባት የምንችለው ብለን አስባችሁ ታውቃላችሁ? ሰላም፣ እንዴት ናችሁ? ጽዮን ነኝ። የመጣሁት ከቫይብራንት እንግሊሽ ነው። የዛሬው ክላሳችን የሚሆነው ደግሞ how often, how much, how do, what kind የመሳሰሉትን ቃላቶች ላይ በደንብ ዲፕሊ እንማራለን ማለት ነው። ስለዚህ እናንተ ማስታወሻ ደብተራችሁን አውጥታችሁ ክላሳችንን ቀጥል ማለት ነው። ኦኬ፣ ስንት አመታችሁ ነው ብዬ መጠየቅ ፈልጌ ግን አይምሮዬ ላይ በእንግሊዘኛ እስቲ እናስበው ስንት አመት። ብዙ ጊዜ የሚሆነው ከዚህ በፊት ላይ የቀለቀቅነው ቪዲዮ ላይ ስለ ሃው አውርተን ነበረ። ስለዚህ ዛሬ ደግሞ እነዛን ሃዎችን ከተለያዩ ወርዶች ጋር ያስገባን ወይም ደግሞ ከተለያዩ ሀረጋቶች ጋር ቃላቶች ጋር እየተቀመን በሀረግ መልክ እንዴት ጥያቄ መጠየቅ እንደምንችል አብረን እናያለን ማለት ነው። ስለዚህ ሃው ኦልድ የሚለው ቃል ምን እንደሚያመለክተው ማለት ነው እድሜን ለመጠየቅ ነው። How old are you? ስንት አመታችሁ ነው? How old is he? ስንት አመቱ ነው እሱ? How old is she? እሷ ስንት አመቷ ነው? How old are they? በጣም የሚያማምሩ ትላልቅ አዛውንቶች አንድ ላይ ቺል ያደረጉ እየተዝናኑ ምናምን ማየት ፈልገን እያየናቸው ምን አይነት ጥያቄ ነው ልንጠይቅ የምንችለው? How old are they? በቃ their energy is so perfect. ስንት አመታቸው ቢሆን ነው ኢነርጂያቸው በጣም ነው ደስ የሚለው ነገር ለመግለጽ ይረዳናል ማለት ነው። How old are you? How old are you? Okay, ሁለተኛው ደግሞ how much ወይም ደግሞ quantity ነው የሚያመለክተው። quantity ማለት ብዛት ማለት ነው። ስለዚህ ይሄን ጥያቄ መጠየቅ ስንፈልግ quantity ላይ በብዛት በተለያዩ እንትኖች አሉ። ለምሳሌ ያህል ማለት ነው በአማርኛ ወይ በምሳሌ ስንል quantity how much ያ ነገር ስንት ነው? 1 ኪሎ ሽንኩርት ይሄ ወይም ደግሞ ብዙ ጊዜ እንዴት ነው ጉሊቶች ላይ ወይ ደግሞ የሆነ ቦታ ላይ ስንል በመደብ የተቀመጡ ነገሮች ሊሆን ይችላል። how much is that ያ ነገር ስንት ነው የሚሉትን ጥያቄዎች ለመድረግ ይረዳናል ማለት ነው። ወይም ደግሞ የቤት ኪራይ ቤት ፈልጋችሁ ቤት ዞራችሁ አግኝታችሁ በእንግሊዘኛ መጠየቅ ስትፈልጉ ምንድን ነው የምትጠይቁት? how much is the cost? ኮስቱ ስንት ነው? ለቤት ኪራይ የምከፍለው ኮስት ስንት ነው? how much is the rent for a day? ለቀን ብከራየው ይሄን ቤት ምን ያህል ነው ላወጣ የምችለው? how long how much as long for the rent የሚለው እንጠቀማለን ማለት ነው። how many የሚለው ደግሞ quantity ላይ ነው የሚያመለክተው። quantity ብዛት። ለምሳሌ ያህል ፊለፍታችሁ እስክሪብቶች ይኖራሉ። 5-6 እስክሪብቶ ብዘረዝር how many pen did you get on your hands ነው ልትሉኝ የምትችለው። ምን ያህል እስክሪብቶች ነው በእጅሽ ያሹ? እንደዚህ አይነት ጥያቄዎች ለመጠየቅ ስንፈልግ ደግሞ how many የሚለውን እንጠቀማለን። ከዛ ስራ እንሰራለን obviously ስራ የሚሰራ ሰው ደግሞ ምን ያህል ሰዓት እንደሚሰራ ማወቅ አለበት። አብዛኛው የመንግስት ሰራተኛ ከ8 እስከ 12 ሰዓት ያህል ነው አይደል የሚሰራው። ስለዚህ how many times ወይ ደግሞ how many hours do you work ምን ያህል ሰዓት ነው የምትሰራው ወይ የምትሰሩት አለያም የምትሰሪው ማለት ነው። ዲዛይን ጥያቄ what kind ካልን ደግሞ what kind ይሄን ደግሞ ምንጠቀመው description ገለጻ ለመግለጽ ማለት ነው። ለምሳሌ አሁን አለባበሳችሁ ናይቼው በጣም ተደምሜ ሊሆን ይችላል ኦር ደግሞ ኖርማሊ እኛ ከተጠበቅነው አይነት አውትፊት ስታይል የወጣ ሊሆን ይችላል። ስለዚህ what kind of dressing are you dressed ምን አይነት አለባበስ ነው የለበስከው? ግልጽ አድርገን ያንን ነገር ምን ያህል ሰዓት እንትን እንደምንል ለመጠየቅ ኦር ደግሞ ከአንድ ሰው ጋር ኮንቨርሴሽን እያወራን እየተግባባን what kind of music do you enjoy what kind of music do you like ምን አይነት ሙዚቃ ነው የሚመቻችሁ? እኔ ባይ ዘ ዌይ ራፕ ነው የሚመቸኝ እናንተስ? ኦኬ፣ ወደ ክላሳችን እንመለስ። ሃው ሎንግ የምንለው ደግሞ ዲዩሬሽን ኦፍ አ ፔሪድ ወይም ደግሞ ምን ያህል ሰዓት አንድ ነገር ላስት እንደሚያደርግ ማወቅ ነው። ረጅም ሰዓት ለምሳሌ ከ3 ሰዓት እስከ 4 ሰዓት ያህል ሊቆይ ይችላል። ከ1 ሰዓት እስከ 2 ሰዓት፣ ከ30 እስከ 45 ደቂቃ ምናምን አይነት ሬንጆችን ወይም ደግሞ የሰዓት አይነቶችን መጠቀም ከፈለኩኝ ምን እንደምጠቀመው ሃው ሎንግ ዲዩሬሽኑን በዛ ያህል እንትን እለዋለሁ። ቀጥሬያችሁ እኔ እናንተ ወይም ደግሞ ከስራ ቤቴ እንድትመጡ ለሻይ ብጋብዛችሁ ሃው ሎንግ ብዬ ነው የምጀምረው። ሃው ሎንግ ዊል ቴክ ዩ ቱ ጌት ሚ አት ሆም እኔ ቤት ለመምጣት እናንተ ምን ያህል ሰዓት ይፈጅባችኋል የሚለውን እንጠቀማለን ማለት ነው። ሌላኛው ደግሞ በደብሊው ኤች አይነት ሆኖ ዋት ታይም ይህን ስትሰሙ ምንድን ነው የምታስቡት?
ምንን የሚገልጽ ይመስላችኋል? ልክ ናችሁ። ታይምን ማለት ነው። ሰዓትን ነው ለመግለጽ የሚያገለግለን። ስለዚህ ስብሰባ አለን ወይ እኛ የስራ ሰዎች ነን አሊያም ክላሳችን መሄድ እንፈልጋለን ምናምን What time did the class start? ደውዬላችሁ የጠየኳችሁ ከሆነ What time did the class start? ስንት ሰዓት ነው ክላሳችን የምንጀምረው? What time will the meeting end? ስንት ሰዓት ነው ስብሰባው የሚያልቀው? What time will you get to your flight? ስንት ሰዓት ነው በረራችሁ? እንደነዚህ አይነት ጥያቄዎችን አብዛኛውን ጊዜ በwhat time እንጠቀማለን ማለት ነው። What time will that be? What time is the flight? Okay, how often? Often. Often. ድግግሞሽ ድግግሞሽ ያንድ ነገር ድግግሞሽ የሚገልጽልን how often የሚለው ነው። How often ደግሞ ብዙ ጊዜ እንዴት እንገልጻለን መሰላችሁ? How often time do you leave from work? ብዙ ጊዜ ከሰዓት የምትወጣው ከስራ የምትወጣው ስንት ሰዓት ነው? ከሰዓት፣ ጠዋት፣ ማታ? ብዙ አይነት የስራ አማራጮች ስላሉ ማለት ነው። ስለዚህ how often do you usually get off work? Or ደግሞ how often do you exercise? ምን ያህል ጊዜ ነው ኤክሰርሳይዝ የምታረጉት? በሳምንት፣ በቀን ለምን ያህል ሰዓት ምናምን የሚለውን ጥያቄ ወይም ደግሞ ያንድ ነገር time of period duration ድግግሞሽን በoften እንገልጻለን ማለት ነው። ለምሳሌ how often do you plant your flowers? ወይም ደግሞ በየስንት ጊዜ ነው አትክልቶቻችሁን የምትንከባከቡት አይነት ጥያቄ። Oh, I usually do it from 2 or 3 times per week. በሳምንት ውስጥ ከሁለት እስከ 3 ቀናት ያለውን ሻወር አደርጋለሁ ወይም ደግሞ ውሃ ጠጣለሁ ማለት ነው። So, የዛሬው ክላሳችን ላይ እንደዚህ ከተግባባን ለመሞከር ያህል አንድ 3 ጥያቄዎችን እስቲ እንጠይቅ። ዝግጁ ናችሁ? Okay. Dash, will you be home? Dash, will you be home? በደንብ አስባችሁ ስሩ። Dash, will you be home? Okay. አይ ገስቱ ላቹ መልሳችኋል። ስለዚህ ቅድም አወርተናል አይደለ? ዳሽ ዊል ዩ ቢ ሆም ካለ ቤት ለመድረሻ ሰዓታችሁ ነው እየጠየኩኛለሁት። ስለዚህ ቤት ለመድረሻ ሰዓታችሁን ከሆነ ደግሞ እየጠየኩኛለሁት ምን ነው ሊሆን የምችለው? which time? what time? how long? how often? የትኛው ነው? ፈስት ትክክል አግኝታችኋል። what time? What time will you be home? ቤት ስንት ሰዓት ትደርሳላችሁ? ስለዚህ ቅድም እንዳልኩት ነው ታይምን ለመግለጽ ወይም ደግሞ ያንድ ነገር exact time ትክክለኛውን specific የሆነውን time ማወቅ ከፈለጋችሁ ምንድነው ተጠቀሙት? What time? Okay, ለሁለተኛው ጥያቄ ተዘጋጁ። ከጓደኞቻችን ጋር ተሰብስበናል ኦር ደግሞ እኔና እናንተ ኦር እኔና አንቺ we're having a coffee time ወይም ደግሞ we're having a conversation የሆነ ነገር ላይ ያወራን ነው ተገናኝተን ስለ ስራ ሊሆን ይችላል normal talk or ሊሆን ይችላል። ስለዚህ እንደዚህ face to face ተቀምጠን ያወራን ጥያቄ መጠየቅ ፈለኩኝ እናንተን ስለ አንድ ነገር ላይ ምን አይነት ምርጫ እንዳላችሁ ለጥያቄ ተዘጋጁ። ስለዚህ አንደኛ ምን ብላችሁ እንደምትመልሱ ለማወቅ ፈልጋለሁ። ሁለተኛ ደግሞ ዳሹ ላይ ምን አይነት word ተጠቅመን ነው የምናስገባው? Dash of movie do you like? Dash movie do you like? ቀደም መልሻለሁ። ይሄን ጥያቄ ጠይቄ መልሻለሁ። በደንብ አስተውላችሁ ስሩት። Dash time dash dash of movie do you like? Dash movie do you like? Which kind in only? Or what kind? No how long? የትኛው መልሳችሁ? በስ ትክክል። what kind? what kind? ምን አይነት? ምርጫችሁ ምን አይነት? በስ ትክክል መልሳችሁታል። ስለዚህ መልሳችሁ ምንድነው? አሁን እኔ ተራ ስለሆነ እኔ ልመልስላችሁ። what kind of movie do you like or like what kind of movie do you enjoy? ብላችሁ ከጠየቃችሁ የኔ መልስ የሚሆነው I enjoy watching romance movie. I enjoy watching horror movies but that I don't. ስለዚህ horror movie ይመቸኛል አለም ደግሞ romance የሆኑ እንትኖችን ፊልሞችን ይመቸኛል ብዬ ለመመለስ ይረዳኛል ማለት ነው። ኦኬ ይሄን ቀደም አውርተናል በደንብ ለማስተዋወስ ሞክሩ። ዳሽ አር ዩ ስቴይንግ ሂር? ዳሽ አር ዩ ስቴይንግ ሂር? ዳሽ
are you staying here? How often? Which current? How many? How long? بس تكلا جنتاجتال او نبيو ملساجتال نعم سكنا لس لازي ملساجم من دينا ميهانو How long are you staying here? مني هالك زينا متكويوزي منو دوزو متو بليون شلال or like any نا يرا ساجم program نورون من عمل نگر سو متو We don't know the exact time مني هالك زي زيك or you spend مادرق يفلقو time ماتشون زي مجرس يفلقو انناكب لازي دياك ياتشو ليونو ميشلو من دينا How long are you staying here? من هل گزی نوزی متکویو. لمسالیم نان تل مگومیت کادی سابا کروک هاگیمت آسولیونشلن. How long are you staying here? من هل گزی نمتکویو. کزای نسومل سمت دلیونشلو. I'm planning to stay 2 months. Oh, that's not gonna happen. بچا سلزی من هل گزی تکویو الله تبلن کدای یک ناتو. Let tour. I hope you're well. Ah. دن زینت یک یوچن. لمه ملش ریدانال مالتنو. So, in the bonus, chin still start. Dash is your brother. Lemsali mirchal start. But like, he silly no mirch as fellegom gin. Ketamar nacho stano, kedem kazarazar nacho. How many lunch lal? How much? How often? How old? Which kind? What type? Kedem kazarazar nacho stano. Slazi? Mindinolion mitchelo mitach. How old is your brother? How old is your brother? Wendemeh sentamet. Or Wendemish sentametun. He's 10 years old. He's 20 years old. He's 25 years old. Or might be older than that. Slazi? Sent ametuno emilon yakidamu be how old na wallam miletno. Slazi, I hope that yakina melsited babani meslinga. ሐሳብ አስተያየት ካላችሁ እንዲሁም ደግሞ ጥያቄዎቻችሁን ኮሜንት ሴክሽን ላይ አስቀምጡልን እንዲሁም በቀጣይ ቪዲዮዎች ላይ ምን መልስ ይሆናል ስለነበረን ጊዜ እናመሰግናለን